أنا بعي قرمك قن سوبيت سرى نبر بولي بولي سوبيت سرى نبرنا يونا دلالا زون هيدا يونا دلالا زون هيدو كذا دلالا بكا እዛብየር አድራጊ አምላክ ነው ለምን ሰዎች ብዙ አስተያየት ስለሰጡኝ ከኔ ተሞክሮ እንዲወስዱና ምን አይነት ጠንካራ ነች እንዲሉ ነው እንጂ ሰራ ደላላው ዘይ ሲሄድ ሰውየው መጣ በመኪና ልጅ መያዝ እንደነ ይተባለው አሁን በመኪና መጣ ጠበቀነው ወርድ ዳኔ ታለ እኔ ዘቆም ያጠገቡ ልጅ ታይታ አለች አለው ገባ እኔ አስቀኝም የሆነት በጣም ውስጥ የተጎዳበት የተሰበረበት ጊዜ ቢትኖር ያቺ ጊዜ ነች ልጅ ታይታ አለች ሲለው እጭት አለው እጭት ሷን እጫለው ከዛ አፈር ብላ አሁን እሷ ሰው ነኝ ብለህ ነው ያመጣታት አለው ቱ ብሎ በመራቁ ነው ሄደ ከዛ ደደብ ደደብ ነው የውነት ማህይብ ነው አለው ደላላው ከዛ ዞን ሄደ ደላላው ዞን ሄደ ሌላ ቦታ ወደ ቦሌ ሚካኤል ጨመረኝ ሴትዮዋን ሳነጋግራት ልጆች አሏት ገባ ቦሌ ሚካኤል ከዛ እንደገባን ስንት ብር ነው የምትከፍይ ብያት ነበር ተነጋግረናል በስምምነት ነው ከዛ ምን አረገች ሳይት ልጆቿ ወንዶ ልጆች አላት ስታይላቸው ምንም አያምረኝም እኔ ደግሞ እንዳይ ነገር አይመቸኝም ወጣው በ15 ቀን ወጣው ከዛ ወደ ሄርኩ ወደ ቦሌ መድኃኒዓለም ሄርኩ ጧት ወጣው ወደ ቦሌ መድኃኒዓለም ሄርኩ ከዛ እዛው ጧት ይወጣው ቁጭ አልኩ በቃ እዛው አለቀስኩ መድኃኒዓለም ቁጭ ብዬ ደረጃ ላይ ድፍት ብዬ መድኃኒዓለም ፈጥረኛል ግን እንዴት ሁኚ ብለህ ነው እቺ ሴትዮ ጋር ደሞ ጨመረህ እንደዚህ በዛ ላይ ትጨቃጨቃለች ወጣ ገባ ነው የምትለው ጭቅጭቋ መከራ ነው ከዛ መድኃኒዓለም ምን ሁኚ ብለህ ፈጠርከኝ አልሐዝንም ብዬ ሳለቅስ ከዛ እዛው ድክም አለኝ እዛው ደረጃው ላይ ተኛ እንዳልኩ እንቅልፍ ዞኝ ሄዷል ከዛ ልክ ብድን ስል ጉባኤ ሳደርሷል ማታ እዛ ጉባኤ የተማርኩ ጧት ሄድኩ እዛችሁ ከዛ እዛች ቁጭ ብዬ የሆነ ጉባኤ ሰዓት ማታ ላይ ደርሷል ከዛ በጣም ያለቀስኩበት በቃ ፊቴ ብጥብጥ ብሏል ከዛ እዛ ቁጭ ብዬ መድኃኒዓለም እንደፈለክ አርገኝ ማደረም ካጣሁ አንተ ደጅ ነው ማረው አልኩት የትም አልሄድም ስለው ከዛ ጉባኤ ሰዓት ደረሰ እዛው ቀና ብዬ መማር ጀመር ቁጭ እንዳልኩ የሆነ ቀይ ሴት መጣ ጠገቤ ቁጭ አለች ምን ሆነሽ ነው እና ዝም ብሎ አሁን ምን ባይ ወርዳል ገባ መቆም አቃተው ምን ሆነሽ ነው ስትለኝ ከሰው ቤት ወጥቼ ነበር አልኳት እኔም ምሰራው ሰው ቤት ነው ተመላላሽ አሁን መግባት ትፈልጊያለሽ አለች ለምን እኔንም ያዘጋጅልኝ መድኃኒዓለም ከዛ አው ስላት ነ በቃ ይጀሽ ልሂድ አለች ይዛ ይሄደች ስንል ጉባኤና ዝም ብሎ አሁን ምን ባይወርዳል ገባ መቆም አቃተው ምን ሆነሽ ነው ስትለኝ ከሰው ቤት ወጥቼ ነበር አልኳት እኔም ምሰራው ሰው ቤት ነው ተመላላሽ አሁን መግባት ትፈልጊያለሽ አለች ለምን እኔንም ያዘጋጅልኝ መድኃኒዓለም ከዛ አው ስላት ነ በቃ ይጀሽ ልሂድ አለች ይዛ ይሄደች ስንል ጉባኤ ጨርሰን ተምረን ማለት ነው ስንል ሴትዮዋ ምን አለች ይው ልጅ አመጣ ሰራተኛ መጣውልሽ ከልይ ስትራስ ማን ባልጠራው ትላት ከዛ አይ የታለች እቺ ናት ከዛ ቃልዬ ነው ስሜ አልኳት ቃል ኪዳን ብያወጣው ስሜ በራሴው ነው ብዙ ፈተና ስላሳለፍኩ ማለት ነው አባቴ ያለኝ ጽጌ ማርያም ነው እኔ ቃል ኪዳን በእግዚአብሔር ቃል ኪዳን ምንም አትበሉኝ አታርጉኝ ብዬ ነው ገባ አሁን ሲድ እንዴት ትችላት ትሰራለች እንዳለችኝ ትችላት ትሰራለች ስትል እኔ እከል የመጀመሪያ ይሄን በቁመት አትመኑ በቁመት ነው እንዴ ስራ አልኳት ወይ የቼስ ብላ ሳቀችና እኔ ቁጭ በይሻለች ከዛ ቁጫን ልጆች አንድ ስምንት አሉ ዝም ብዬ ገባው ስለመሸም ከዛ አደር ጧስ ቡና ፈላ ቤት አጥድቼ ምን ስምን ስላየችኝ እግዚአብሔር ሊነሳይ ኖሯል እንኳን እንደዛርሽኝ ብላ 6 አመት አብረን ተቀመጥን እንደ ቤት ሰው ሳቅጫውታ ምናምን እግዚአብሔር አድራጊ አምላክ ነው በእግዚአብሔር መቼም ተስፋ አልቆርጥም ገባ በእግዚአብሔር መቼም ተስፋ አልቆርጥም የታመሙም የተጨነቁም ሰዎች ምን ያሉም ሰዎች እግዚአብሔርን ይመኑ እና አሁን ዛሬ ጧትም ጸበለኝ ተጠምቄ ጸልዬ ነው የመጣሁት እንደገና ደግሞ አሁን ከዚህ የተሻለ ነገር ቢኖር ደስ ይለኛል ለምሳሌ እዚህ ውስጥ አንዳንድ ባይገርም ቆሻሻ አይጥሉበታል ዝግት አርገው የምትሄድ ነገር እዚህ ጋር ቀው ቢቀመጥ ምን ቢል ደስ ይለኛል ማለት አይዞሽ ቃልዬ ከጎንሽ አለንልሽ የሚለኝ ማለት በርች የሚለኝ ሞራን የሚሰጠኝ የበለጠ ፈልጋለሁ ሲቀጥል ደግሞ ከደስ ከ
ከዱባይ ደውላልኛለች ቃልዬ በሚዬ ማርያም ብለኛለች በሚዬ ማርያም ወንድም አለኝ ገጠር ውስጥ ወደቀ ያለችኝ ኛ ከባድ ግዝት ነው በሚዬ ማርያም ግዝት ነው ፈጽመላ ደስ ይለኝ ነበር ግን አቅማችን አይፈቅድም ብያታለሁ አቅማችን አይፈቅድም እሷን ልጅ በደንብ ማውራት ፈልጋለሁ እንም ሳየችሁት እንገረኝ ለክፋት እንዳልሆነም ተወቀው ምን አለች መሰለ ቃልዬ እናቴን እዳችሁ አውሩልኝ ግን ቁመት የሚያክለው አንቺን ነው ግን ዱባይ ነኝ ነበረችው እንዴት እርሽ የሚለው ነገር ባወራት ደስ ይለኝ ነበር እና ይሄንን ፕሮግራም ተከታተለሽ መልሰሽ ደውይልኝ እኔ ለመደወል አቅሜ አይችልም አይፈቅድም ስልኬ 0920557867 ነው ስፖንሰር ብናገኝ እንደዚህ ቤት ውስጥ የቀሩትን ሰዎች እንድናወጣ ብዬ ደግሞ ከደሴ ለደወለልኝ ከደሴም ደግሞ ቃልዬ እንደዚህ ነው ብሎ ደወለልኝ አለ ስፖንሰር አይ እንግዲህ ዝርዝር አላስኩም ለጊዜው እሺ እንትስ እንዴት ነው አመቱን ያሳለፈው አመቱ በጣም ጥሩ ነው ግን አገሩ ላይ ምንም ነገር ጥሩ ነገር አሰማም ያ ነገር ደግሞ ቴንሽን ይፈጥርብሃል ስራይንም ሰራለሁ ጸልያለሁ እግዚአብሔር ሰው የሚኖረው ለራሱ ብቻ አይደለም ለሰዎች ብሎ ነው መጸለይ ስትችል አገር ደህና ስትሆን ነው አንተ ሞተ መሰላም መግባት የምትችለው እና እየሰራውም እየጸለይኩም ነው እንግዲህ አዲስ ዘመንንም ደንበኞቼን ሰዎችን ኢትዮጵያ ህዝብ በሙሉ እንኳን አደረሳችሁላለሁ በሰላም ይምጣ አዲስ ዘመን በሰላም እንቀበለዋለን ሸብረብ ብለ እንግዲህ ለማሳለፍ እንግዲህ በአንድ ጓደኛችን ቤት አቀናባሪ አይ ኖ ስለ ጓደኛ አልጠየኩም አመቱ እንዴት አሳለፍክ በጣም ደስ ይላል በጣም ደስ በሚል ሁኔታ ነው ማስቀየስ ምናምን አይቻልም ቃል ኪዳን ጋር ማስቀየስ መደባበቅ አይቻልም ደስ የሚል በጣም ደስ በሚል ሁኔታ ነው ያሳለፍኩት ደስ ይላል እንኳን ደስ አለ መልካም ነው ለዚህ ላደረሰን እግዚአብሔር ወይ ክብር ምስጋና እንላለን እንደምን አለ እንዴት ነህ እና ለእግዚአብሔር ክብር ምስጋና እንላለን እና ተመልካቾቻችን እንግዲህ እንደምትዝናኑ ተስፋ አደርጋለሁ ቃል እየምን ነው ተፋሽ ላላችሁት መጥቻለሁ ዳንዬ ደሞ ከቀራ አረ ቃል እየምን ነው ሽው አንድ ቀን እንኳን እንትን ማት ያለ ቃል እየስር ምዚ ሆናለሁ ዳንዬ እንግዲህ ተዘጋጅ ነገር ያለው ዳኒ ከቀራ ወደሃለሁ ወንድሜ ቃልዬ በርቻ ይዞሽ የነህት ይለኛል ለየደወለ ዳንዬ የውነት እንወዳለን መቼም አብራችሁ እንደምሆን ተናንተ ጋር እንደምዝናና ተስፋ አረጋለሁ ብሏል እሱ አስቧል እግዚአብሔር ይፈጽምና ዳኒ ያይዞክ እንግዲህ እንወዳለን ዳንዬ እንደዚህ ነው እንግዲህ ዳንዬ የውነት በጣም የምትወሰቀኝ ሰው ነህ የውነት እንደምትገናኝ ተስፋ አረጋለሁ ወንድሜ እንደምንገናኝና ዘና እንደምንላብረን ተስፋ አረጋለሁ እንኳን አደረሳችሁ ላለው ዋው ደስ ይላል ክብራት ተመልካቾቻችን ዛሬ አውደ አመቱን ምክንያት በማድረግ በአንድ ጓደኛችን ቤት ተጋብዘናል በአንድ ሙዚቀኛ ቤት ተጋይተናል እንግዲህ ዛሬ አብረን ለማሳለፍ ሙዚቃውን እየተጫወተ ነው መሰለኝ ሲገባ ብለን እንየው እስኪ ፈታ ዘና እንደሚያረጋይ ተስፋ አረጋለሁ ዋገን ይየለው ሐሳቡ ጥሩ ነገር ነገር ግን ይሄ ነገር ሐሳቡ ትክክል ካልሆነ አንቺ በሐሳቡ ካልተስማማሽ እኮ ወደ ሚዲያ ሊወጣ የሚችል ነገር አይደለም አንድ ነገር ወደ ሚዲያ ሊወጣ የሚችለው ሁለቱም አባቱ ሲስማማበት ነው አይደል እኔ ግን ምናልባት በዚህ ሐሳብ አንቺ ወደሽ የተቀበልሽን ከሆነ ወደ ሚዲያም ቀረጻውም ይወጣል የሚል ነገር አስቤ ነው እንደዛ ከሆነ መልካም አንቺ አልፈልግህም ጓደኛዬ አይደለም አንቺ ግን ጓደኛ እንደሌለሽ ደጋመሽ የነገርሽኝ ነበር አይደለም በዛ በፊት ነው አሁን ጓደኛ ይሻለው ከመቼ ጀምሮ ነው ጓደኛ ያሷ አንቺ ቆይቷል በጣም የቆየ ጓደኛ ነው ያለኝ እሺ ጓደኛ ካለሽ አንቺ የሁሉ ቀን ሳወራሽ የሁሉ ቀን እንደማፈቅሽ ስለምልሽ አንቺ ጓደኛ እንደሽ ለምን አፈቅሽ እየገለጥኩ አይደለም ለምን ነው መቀልደው እኔ እስካሁን ድረስ በመወራሽ አንቺ ከዚህ በፊት ዩቲዩብ ስሰራስ አንቺ ማለት ነው በዩቲዩብ አታውጣኝ ዩቲዩብ ላይ እንደዚህ ብለ አታውራ ማውራት ያለብን ነገር በስነሳት ቁጭ ብለን እናወራለን አላልሽ ስለዚህ እኔ ልንገርሽ ተከፈለኛው እኔ ጓደኛ አለኝ ቻሮ እና ጓደኛ ካለሽ የሰው የወንድ ልጅ ህይወት ላይ ለምን ተጫወቻለሽ አንቺ ይውልቀ ነው እያወራሁሽ ነው ደግሞ በስነሳት
ምንም አይደለም አርምጭኛ ታጣላይ ነው እኔ ከጓደኛሽ ተጣያ አይደለም አሁን እኮ ያደረሽው ነገር የለም አይደል ሐሳብሽ ነው የገለሰ ያለሽው ሐሳብሽ ነው ልትለቀው ነው ቪዲዮ ላይ ቪዲዮ ልቆ ላለቀው ይችላል ምለቀው ማለት ነው አንቺ ፍቃድሽ ሆኖ ቀለበቱ ሲጥቀበኝ ክብሬ ስለሆነ ውበቴም ስለሆነ ልለቀው ይችላል ኦኬ እኔ አልቀበልህም አልፈልግም አንተ ኖርማል ዘመዴ ነህ ወንድሜ ነህ እኔ ዘመድሽ ወንድምሽ አይደለሁም እኔና አንቺ በዘርም አርምጭኝ ማውራት የማድመት ግዴታ አለብኝ እኮ እሚቀርጸውና አቁሙ እሚቀርጸውና አቁሙ አቁሙ ኦሬዲ ቆሞ በቃ ያቁሙ እሚቀርጸውን እኮ እኔ የምፈልገው እንደምወድሽና ያው እዚህ አደባባይ ላይ ይሁን ሰው ባለበት ዛሬ መጥቼ አንኔ ምን አገባኝ ስለሰው ምንም ላይ አገባሽ ይችላል ደሙ አንድ ነገር ልንገርሽ አይንሽ ያያየ ማለት ነው አይንሽ ያያየ እንድንጫታ ተሰቀይ እንድተቀልቂ ታያታለሽ ሙት ትወቀሽበታለሽ እንዛ እኔ ያስፈቀድኩሽ አይደለም አንቺ ስላላፈቀድሽ ወይስ ስላልቀመስሽ ይሆናል እኔ ግን ትክክለኛ ስሜት ነው የነገርኩሽ ያለሁት ምንም ዙር ዙር አትበይ ደሙ እኔ ትክክለኛ ስሜት ነው የነገርኩሽ እሄ ሳስቆም ከሚቀርጽ ተዋላ እኔ የሚቀርጽ አይደለም እውነት ፕራንክ አይደለም እኔ ያወራሁሽ አይደል ፕራንክ አይደለም ሰው ቀለበት ይዞ መጥቶ ፕራንክ አይደለም የሚያደርግ ሰው ቀለበት ይዞ መጥቶ እግርሽ ስር እየተንበረከከ ደሙ የእውነት ትወድሻለህ የምር ነው እኔ የምነግርሽ ትክክለኛ ስሜት ነው ደሙዬ እውነት አንቺ ጓደኛ የለሽም ፈልከጋይ ደሙዬ እሺ አንምጪኝ አትቆሳጥር አርምጭኝ ቢያንስ አርምጭኝ እሺ ለግጥሻለሁ አርምጭኝ ቢያንስ እኔ ጓደኛዬ ለምን አንቺ በደረ ጓደኛ አለኝ አትበይኝ በእናትህ እኔ እውነት የኔ የምለው ጓደኛ አለኝ ሰው ያየ ነው በእናትህ ይፈራል ከመቼ ጀምሮ ነው አንቺ ጓደኛ አለሽ አትኔ ቆይቻል ጓደኛ አለኝ እሺ ጀምር አንተ ስትደውልልኝ ለዩቲዩብ ለቀልድ የምታወራኝ እየመሰለኝ እንጂ የምርማ ቢሆን ይነግርሃለሁ ስለሆነ አንቺ ጓደኛ አለሽ አይሆንም ማለት ነው እሺ ለምን ይወድሻለሁ የምር የምር ወድሻል የምሬ ነው አንቺ እየቀለልኩብሽ አይደለም እኔ ትክክለኛ ስሜቴ ነው እየነገርኩሽ ያለሁት አትተነ ሰው ያየ ነው በእናት እኮ እኔ ሰው ያየ አደባባይ ላይ ቀለበት ይዤ መጥቼ እኮ አልንበረከክም ደሙ አትኔ ጓደኛ አለኝ እኮ ሆነ ራሱ አስቁመው ለምንድን ደሙ ያንቺ ጓደኛ እንደ ደጋመሽ አልነገርሽኝም ሚዲያ ላይ እንዳይወጣ እኔ ሚዲያ ላይ እንዲወጣ ፈልጌ አይደለም